ሰላም እንደምን አላችሁ? ይህ የ10ኛ ክፍል ሂስትሪ ዩኒት 3 ሶሻል ኢኮኖሚክ ኤንድ ፖለቲካል ዴቨሎፕመንት ኢን ኢትዮጵያ ፍሮም ዘ ሚድ 19th ሴንቸሪ አፕ ቱ 1941 የሚለው ዩኒታችን ነው። በዛሬው ደግሞ የዩኒቱን 3ኛ ክፍል እንመማራለን። ቶፒካችንም ኤክስተርናል አግሬሽንስ ኤንድ the unity of Ethiopian people in the defense of national sovereignty from 1871 up to 1896 የሚል ቶፒክ ይኖረናል ማለት ነው። በዚህ ቶፒክ ዙሪያ እየተማርን እንቆያለን። እናንተም አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ነባር ከሆናችሁ ደግሞ ቪዲዮውን ላይክ በማድረግ ይህን ቪዲዮ ጀምሩት። እንዲሁም ደግሞ በየጊዜ የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱላችሁ የተለያዩ ፓርቶች ማለት ነው የደወል ምልክቷን ወይም የኖቲፊኬሽን ምልክቷን በመጫን በየጊዜ የሚለቀቁ ቪዲዮዎችን ማግኘት ትችላላችሁ። አብራችሁ ይቆዩ። መልካም ቆይታ። ኦኬ እንግዲህ ጋይስ እዚህ ላይ የምንመማረው አጠቃላይ ጦርነት ይበዛዋል ወይም ጀስት ኮንፍሊክት ይበዛዋል። ብዙ የኮንፍሊክት ቃላቶች አሉ። እያንዳንዱን ቃል አዳዲስ የሆኑ ቃላቶችን እየተረጎምን ምናምን ነው የምናልፈው ማለት ነው። The second half of the 9th century was a period during which the survival of Ethiopian independence was put to the utmost test. እንግዲህ የ19ኛው መቶ ክፍለ ዘመን ሁለተኛው አጋማሽ በዋናነት ኢትዮጵያ ውስጥ የመኖር ያለመኖር ጉዳይ ወይም የነጻነት ጉዳይ ፈተና ላይ የወደቀበት ጊዜ ነበር ማለት ነው። ፈተና ላይ የወደቀበት ጊዜ 19ኛው መቶ ክፍለ ዘመን ስንል እንግዲህ በ19 ምናምን ሳይሆን በ1850ዎቹ በላይ ማለት ነው። the second half of 19th century ማለት ከ1850 በላይ እንደማለት ነው። ስለዚህ ከ1850ዎቹ ስፔሻሊ 60ዎቹ ምናምን አካባቢ የኢትዮጵያ ነጻነት ወይም ኢንዲፔንደንስ ፈተና ላይ ወድቆበት የነበረበት ጊዜ እንደሆነ ይነግረናል ማለት ነው። ኢምፔረር ቴዎድሮስስ ሞደርናይዜሽን ድራይቭ emanated mainly from the understanding of this danger to Ethiopia. አይታችኋል እንግዲህ ቴዎድሮስ ኢትዮጵያን ሞደርናይዝ ለማድረግ ወይም ለማሰልጠን ወይም ያደገች ሀገር ለማድረግ ህልም ነበር። ይህ ህልሙ ደግሞ ኢትዮጵያን አደጋ ውስጥ ሊጥላት ችሏል ማለት ነው። ወይም ወደ ከፍተኛ አደጋ አስጠግቷት ነበረ። because ካደጉ ሀገሮች ወይም ከበለጸጉ ወይም ከታላላቅ ሀገሮች ጋር ተላትሞ ነበረ። ስፔሻሊ ከእንግሊዞች ጋር ማለት ነው። ምክንያቱም ከእንግሊዞች የጦር መሳሪያ እንዲላክለት፣ የተለያዩ ቴክኖሎጂዎች እንዲላኩለት፣ የተለያዩ ምሁራን መጥተው የሀገሩን ህዝብ እንዲያሰለጥኑለት ምናምን በተደጋጋሚ ደብዳቤ ይልክ ነበረ። ዴን ምላሽ ሲያጣ ቀጥታ ወደ እርምጃ ነው የሄደው ማለት ነው። በዚህ ምክንያት ኢትዮጵያ ዳንጀር ውስጥ ወይም አደጋ ውስጥ ገብታ ነበር ማለት ነው። He needed the technical support of Europe, particularly that of British or Britain, both against what considered to be the main threat to Ethiopia, namely Egypt, and to assist him in his goal of modernization of the country. በዋናነት እንግዲህ የሰው ቴክኒካል ሳፖርት የሚፈልገው ከማን ነው? ከብሪቴን ነው። ከብሪቴን ቴክኒካል ሳፖርት የሚፈልገው ምናልባት የጦር መሳሪያ ሊሆን ይችላል፣ ሌሎች ቴክኖሎጂዎችን የሚፈልገው ግብጽ ብዙ ጊዜ ጠላቱና ታስቸግራለች ከጥንት ጀምሮ እስካሁን ሰዓት ድረስ ማለት ነው። ስለዚህ አንደኛ ኢጅፕትን ለመመከት፣ ሁለተኛ አገሩን ለማሰልጠን ምናምን ነው ከብሪቲሽ ጋራ ይጻጻፍ የነበረው ብዙ ነገሮችን ያደርግ የነበረው ማለት ነው። At the result in 1862 Theodorus sent a letter of Queen Victoria. Queen Victoria means a queen of Great British ማለት ነው. Requesting military assistance through the Council Cameroon. አይታችኋል። ለንግስት ቪክቶሪያ ምን ላከ? ደብዳቤ ላከ በ1862 በፈረንጆች አቆጣጠር ማለት ነው። ይህ ደብዳቤም የተላከው በማን ነው? በኮንሱል ካሜሮን አማካኝነት ነው። ኦኬ ይህ ይዞት የሄደው ደብዳቤ ስለምንድነው የሚዋራው? ስለ ሚሊታሪ አሲስታንስ ወይም ስለ የጦር መሳሪያ እርዳታ ነው የሚጠይቀው። ብሪቴንን የጦር መሳሪያ እንድትረዳው because ኢጂፕት ያን ታይም በጣም ከፍተኛ የሆነ የጠላትነት ደረጃ ላይ ደርሳ ስለነበረ ማለት ነው። ካሜሩን came back to Ethiopia via Egypt without any response. ይህ የተላከው ሰውዬ እንግዲህ ካሜሩን የሚባለው ሰውዬ ምንም አይነት ምላሽ ሳይዝ ጭራሽ በየት በኩል ብሎ ነው የመጣው? በኢጂፕት በጠላቲቱ ኢጂፕት ወይም በግብጽ በኩል ብሎ ተመለሰ ማለት ነው። Here Theodorus held Cameroon directly responsible for the lack of response to his letter of 1862 to Queen Victoria of England. He also suspected him of conspiring with the Turks, therefore the Egyptian against him.
ያረፍተ ነገር ምንድነው የሚለው መሰላችሁ? ቴዎድሮስ ቀጥታ ካሜሩን የተባለውን ሰው ወይም ኮንሱል ካሜሩን ዳይሬክትሊ ያዘው። ለምንድን ነው ያዘው? ምንም አይነት ምላሽ ይዞ ስላልመጣ ያዘው ማለት ነው። በ1862 ላይ ለንግስት ቪክቶሪያ እንዲያደርስ የላከው ደብዳቤ ምንም ምላሽ ሳያገኝ ባዶውን ሲመጣ ያዘው። ከዛም ቴዎድሮስ ምን አደረገ? ይሄ ካሜሩን የሚባል ሰው በኢጅፕት በኩል መምጣቱ ሴራ ወይም የሆነ ተንኮል አስቦብኛል። ኮንስፓይሪንግ ስንል ማሴር ነው። ስለዚህ የሆነ ሴራ ሲሯል ብሎ ሰስፔክት አደረገው ወይም ጠረጠረው ማለት ነው። ከማን ጋራ? ከቱርኮች ጋራ ሆነ ማለት ያው ከግብጽም ጋር ነው ማለት ነው። ቢኮዝ በዛ ታይም ቱርኮችም ኢጅፕቲያኖችም እኩል ነበረ እንደ ጠላትነት ሆነው ሲሰሩ የነበሩት ማለት ነው። ስለዚህ ቀጥታ ካሜሩንን ምን አደረገ ማለት ነው? ቴዎድሮስ ያዘው ማለት ነው። ምንም አይነት ሪስፖንስ ይዞ ስላልመጣ። ኦኬ All learning about the impersonment of the Europeans, Queen Victoria sent a letter through Hormuzd Risa. እዚህ ጋር ሁለት ነገሮች አሉ። ኢምፕሪዝንመንት ምን ማለት ነው? እንዲሁም ይሄ ሰው ያለ ሃርሙዝድ ራሰን የሚባል ሰው አሁን ዩሮፒያኖች እየታሰሩ ነው። ላይክ እንደነ ካሜሮን አይነት ሰዎች ማለት ነው፣ መልእክተኞች። ስለዚህ የብሪቴን መንግስት እንግዲህ ብዙ ዩሮፒያን መታሰራቸውን ሲሰማ ንግስት ቪክቶሪያ ደብዳቤ ላከች። ለማን? ለኪንግ ቴዎድሮስ ወይም ለኢምፐረር ቴዎድሮስ ማለት ነው። በማን በኩል? በሃርሙዝድ ራሰም አማካኝነት ደብዳቤው ተላከ፣ የታሰሩ ሰዎች እንዲፈቱ ማለት ነው። which did not satisfy ቴዎድሮስ። አሁን ይህ የተላከው ደብዳቤ ቴዎድሮስን ሊያረካው አልቻለም ወይም ሊያስደስተው አልቻለም። ቢኮዝ ቴዎድሮስ የሚፈልገው የካሜሩንን ደብዳቤ ምላሽ ነበር የሚፈልገው እንጂ ሃርሙዝድ ይዞት የመጣውን ራሰም ይዞት የመጣውን ደብዳቤ አልነበረም። ቢኮዝ እሱ ጠይቆ የነበረ የቴክኖሎጂ ድጋፍ፣ ቴክኒካል ድጋፍ፣ የሚሊታሪ ድጋፍ ምናምን ነበር እንጂ ጀስት የታሰሩ ዩሮፒያኖችን ፍታ የሚል ደብዳቤ አልነበረም የሚፈልገው። ስለዚህ he didn't satisfy ቴዎድሮስ which did not satisfy ቴዎድሮስ. After some communication the British Parliament decided to take a military action. መጨረሻ ላይ እንግዲህ በተደጋጋሚ ደብዳቤ ቢላክም ቴዎድሮስ ሊሰማ ስላልቻለ ምንድነው ያደረገው? የብሪቲሽ ፓርላማ ቀጥታ የሚሊታሪ አክሽን ወይም ጦርነት ውስጥ እንዲገቡ ነው ውሳኔ ያሳለፈው ማለት ነው። ኦኬ ቀጥታ ወዴት ገቡ? ወደ ጦርነት ማለት ነው። እዚህ ጋር ቴዎድሮስስ ዩሮፒያን ካፒቲቭ ኦኬ ካፒቲቮች ናቸው እነዚህ። እዚህ ጋር ካፒቲቭ ስንል ማለታችን ነው ምርኮ ማለት ነው። ስለዚህ የዩሮፒያን የቴዎድሮስ ምርኮኞች ናቸው እዚህ ጋር ያሉት በሙሉ ማለት ነው። ስለዚህ የነዚህ መታሰር ያሳሰበው የብሪቴን ፓርላማ ነው ቀጥታ ኢትዮጵያ መንግስት ላይ ጦርነት ለማወጅ የወሰነው ማለት ነው። To free their citizens arrested by Theodorus, the British sent in late 1867 a large military expedition commanded by Sir Robert Napier. Look, እንግዲህ በ1867 መጨረሻ አካባቢ ሮበርት ናፒየር የተባለ የእንግሊዝ ጀነራል ነው ቀጥታ በቂ የሚባል ከበቂም በላይ በጣም ለርጅ የሚባል ወይም በጣም ትልቅ የሚባል የጦር ኃይል ነው ወደ ኢትዮጵያ ያዘመተው ማለት ነው። ቀጥታ ወይም ወደ ቴዎድሮስ ያዘመተው ማለት ነው። With the help of local allies who had their ambition and grievance against Theodorus, which as ካሳ ምርጫ of Tigray, the future Emperor Yohannes IV, two British were able to make their march from the coast to the interior. Look, አሁን እዚህ ጋር አንድ ነገር አለ። የውጭ ጠላቶች ብዙ ጊዜ ወደ ኢትዮጵያ የሚገቡት በሰሜን በትግራይ በኩል ነው። ሶ በዚህም ዘመን ምንድነው የሆነው? ካሳ ምርጫ ወይም ካሳ ምርጫ ማለት እንግዲህ አጼ ዮሐንስ ነው ኖርማል ስሙ ነው ካሳ ምርጫ። አጼ ዮሐንስ ደግሞ የንግስና ስሙ ነው። ስለዚህ ካሳ ምርጫ ወይም አጼ ዮሐንስ ንጉስ ነገስት ከመሆኑ በፊት የንግስና ፍላጎት ወይም ምኞት ስለነበረው ከእንግሊዞች ጋር በማበር ወደ ውስጥ እንዴት እንደሚገባ መንገዱን በማሳየት ከካስት ቱ ዘ ኢንቴሪየር ወይም ወደ ውስጠኛው የኢትዮጵያ ክፍል እንዴት እንደሚገቡ እየመራ አስገብቷቸው ነበር ማለት ነው። ኦኬ ሶ እዚህ ጋር እንግዲህ ግሪቫንስ ስንል ቅሬታ ማለት ነው። ከቴዎድሮስ ጋር ቅሬታ ነበረው ካሳ ምርጫ። እንዲሁም ደግሞ አምቢሽንስ ወይም በቴዎድሮስ ቦታ የመተካት ምኞትም ስለነበረው ነው
ጀስት ከውጭ ኃይሎች ጋር አብሮ የመራ ይዟቸው የመጣው ማለት ነው። On 10 April 1868 up to 8,000 Theodorus soldiers, including his general Gabriel, tried to check the advancing British forces but were defeated at the Battle of Aroge. እንግዲህ አፕሪል 10 በ1868 8000 አካባቢ የሚደርሱ የቴዎድሮስ ወታደሮች ያ ማለት ጀነራሉ ገብርዬ ሆነው ማለት ነው የብሪቲሾችን አድቫንሲንግ ወይም ወደ ኢትዮጵያ መምጣታቸውን ቼክ ለማድረግ ነው የሄዱት። ግን ኦልሬዲ ገብተው ነበረ ወደ ኢነር ፓርት ኦፍ ኢትዮጵያ። ግን አት ዘ ባትል ኦፍ አሮጌ ላይ ምን አሉ? ተሸነፉ ማለት ነው። አት ዘ ባትል ኦፍ አሮጌ The following day on 11 April 1868 Theodorus released his European captive and on 13 April 1868 Theodorus committed suicide at መቅደላ። እዚህ ጋር እንግዲህ ተመልከቱ። አሁን በመጀመሪያው ቀን አሮጌ ላይ ተሸነፉ የቴዎድሮስ ሶልጀሮች ወይም ወታደሮች ማለት ነው። በሁለተኛው ቀን ደግሞ ያ ማለት በ11 አፕሪል 11 ላይ ካፒቲቮችን ለቀቃቸው ወይም ምርኮኞችን ለቀቃቸው። ግን ቢለቃቸውም ኦልሬዲ የብሪቴን ወታደሮች ኢትዮጵያ ውስጥ ገብተው ስለነበረ ያው ከጦርነት አልተመለሱም። ዴን ውጊያ ላይ ያሉ በስንተኛው ቀን በ13 ማለት ነው። ጦርነቱ የተጀመረ እንግዲህ በ10 ነው። በ13 አጼ ቴዎድሮስ ራሱን በሽውጥ አጠፋ ማለት ነው። የት? መቅደላ ላይ። ይህ የሆነበት ምክንያት የራሱ የሆነ ሪዝን አለው። This was followed by the burning of his fortress and looting of treasure. በዋናነት ዋና ምክንያት የሚባለው እንግዲህ ፎርትረስ ማለት እዚህ ጋር ምሽግ ማለት ነው። ስለዚህ ምሽጉ መቃጠሉን ሲያይ፣ ከዛ በተጨማሪ looting of treasure ስንል ደግሞ ሀብት ንብረት መዘረፍ ማለት ነው ወይም ዝርፊያ። ስለዚህ እሱ በከፍተኛ ሁኔታ ሲዘረፍ ሲያይ አልቻለም። ከዛ በተጨማሪም የኢትዮጵያ ታሪክ ላይ እንደተጻፈው ልክ ገብርዬ ቀድሞት ሞቶ ነበረ ማለት ነው ጀነራል ገብርዬ። ስለዚህ ጀነራል ገብርዬ ሲሞት ጀስት ብቻውን ማሸነፍ እንደማይችል ሲያውቅ ላለመማረክ ወይም እጁን አሳልፎ ላለመስጠት ሲል ራሱን አጠፋ ማለት ነው። ኦኬ። ስለዚህ እዚህ ጋር በስዕሉ እንደምታዩት the main and key gates of መቅደላ ወደ መቅደላ መግቢያ በር ነው እንግዲህ እዚህ ላይ ዋና መግቢያው ነው እዚህ ስዕሉ እንደምታዩት ማለት ነው። ይሄ ደግሞ the fort of መቅደላ burnt after the British expeditionary force defeated Emperor Theodore II. ይሄ እዚህ ላይ የምታዩት ስዕል እንግዲህ ፎርትረስ ነው ወይም ምሽግ ነው። መቅደላ ላይ የነበረ ምሽግ ነው። ግን ምሽጉን በሉት ምንም ነገር በጣም ላርጅ የሆነ ሚሊታሪ ፎርስ ስለነበረ የብሪቲሽ ፎርስ ሁሉንም ነገር ውድም አድርጎት ነው ሄደው ማለት ነው። ኦኬ እዚህ ጋር ደብረታቦርን መቅደላ the two historic sites of Theodore II እንግዲህ በዋናነት ቴዎድሮስ ብዙ ስራዎችን ወይም ብዙ ታሪካዊ ድርጊቶችን ያካሄደበት መቅደላና ደብረታቦር ላይ ነው ማለት ነው። ደብረታቦር እንግዲህ እዛ አካባቢ ሆኖ ነው ይገዛ የነበረው። መቅደላ ደግሞ መጨረሻ ላይ ራሱን ያጠፋበት ቦታ ነው ማለት ነው። The British showed no interest to remain in control of the country and thus left immediately. እንግዲህ ብሪቲሾች ምንም እንኳን የኢትዮጵያ መንግስት ማሸነፍ ቢችሉም እንኳን ኢትዮጵያ ውስጥ የመቆየት ምንም አይነት ፍላጎት አልነበራቸውም። ስለዚህ ወዳውኑ ካፒቲቮችን ወይም ምርኮኞቻቸውን አስፈትተው የሚያጠፉትን አጥፍተው ለቀው ነው ኢትዮጵያን የወጡት ማለት ነው። However, the easy way in which the British accomplished this mission in Ethiopia created a false impression on Egyptian about Ethiopia. ተመልከቱ። አሁን እዚህ ላይ ብሪቲሽ ወደ ኢትዮጵያ በቀላሉ መግባት የቻለችው በሰሜን በኩል ያለው የሰሜኑ ንጉስ ያ ማለት ካሳ ምርጫ ወይም በኋላ አጼ ዮሐንስ ቀጥታ መርቶ አስገብቷቸው ስለነበረ ነው ቀላል የሆነው። ኦኬ ሶ በቀላሉ እየተመሩ ገብተው የሚፈልጉትን ነገር አጥፍተው የሚወድሙትን ነገር አውድመው አላማቸውን አሳክተው በቀላሉ መሄዳቸው ለኢጂፕት ሌላ ፎልስ የሆነ እይታ አደረባቸው ወይም ሐሰታዊ የሆነ ግምት አሳዩ በውስጣቸው ማለት ነው። ምልላችሁ ፈልጌ ነው ለካ እንደዚህ ደካማ ሀገር ነች እንዴ ማንንም እንደፈለገ ገብቶ የሚወጣባት ነች ምናምን ብለው በቃ የሆነ ወኔያቸው መጣ ማለት ነው። ወይም ባጭሩ ኢትዮጵያን ለመዳፈር ተነሳሱ ማለት ነው። እዚህ ላይ ከዚህ ቀደም ፈርተው አክብረው ነበር አርፈው የተቀመጡ እንጂ ማረፍ ፈልገው አልነበረም ኢጂፕቲያን ባይ ዘ ዌይ ኢጂፕት ለኢትዮጵያ አርፋ አታውቅም። ስለዚህ
ብሪቴን በቀላሉ ኢትዮጵያ ውስጥ ገብታ አላማዋን አሳክታ መውጣቷ ለኢጅፕቶች ምን ሰጠ? ወኔ ወይም በቃ የሐሰታዊ የሆነ እሳቤ እቺ ደካማ ሀገርና በቃ ምናምን ሄደን ንውረራት አይነት ማለት ነው። So they immediately showed a keen interest of occupying the northeast Africa, including Ethiopia, with the ambition of controlling the source of Nile. አይታችኋል። ከዛ በኋላ ምን አሰቡ ኢጅፕታውያን? የኖርዙን ኖርዝ-ኢስት ማለት ነው። የኖርዝ-ኢስት ማለት የሰሜን ምስራቅ የአፍሪካን ክፍል መቆጣጠር ፈለጉ። ማንን ጨምሮ? ኢትዮጵያን ጨምሮ። ኢትዮጵያን ኮንትሮል የሚያደርጉበት ዋነኛ ምክንያታቸው ምንድነው ካል የብሉ ናይልን ሶርስ ወይም የአባይን ወንዝ መነሻውን ጨምሮ መቆጣጠር ስለሚፈልጉ ቢኮዝ በየጊዜው አባይ ይገደባል ወይም አባይ ልማት እንዳናለማበት ምናምን ይፈልጋሉ። ስለዚህ ከሶርሱ ጀምሮ ኮንትሮል ማድረግ ምኞታቸው ስለነበረ ቀጥታ የሰሜን ምስራቅ አፍሪካን አጠቃላይ ያንን መንደር መቆጣጠር ፈለጉ ማለት ነው። after making initial encroachments along the Ethiopian sides of the Red Sea, they prepared a very grand campaign to control the whole of the country. ተመልከቱ እዚህ ላይ encroachment ስንል ጥሶ መግባት ነው። ስለዚህ መጀመሪያ እንግዲህ በሬድ ሲ በኩል ወይም በቀይ ባህር በኩል ምን ብለው ገቡ? ጥሰው ገቡ ማለት ነው። አታት ታይም እዚህ ጋር ቀይ ባህር ምንድነው የሚያገናኘው ከኢትዮጵያ ጋር ካላችሁ because during that time ኤርትራ was also a part of Ethiopia. ኤርትራም የማ ፓርት ነበረች? የኢትዮጵያ ክፍል ነበረች። ስለዚህ ኢትዮጵያን የሚያዋስናት ማን አለ? ቀይ ባህር አለ ማለት። ስለዚህ በቀይ ባህር በኩል ብላ ገብታ ከፍተኛ የሆነ ግራንድ ቬሪ ግራንድ ካምፔን ገዝ ላይ ካምፔን ማለት ባይዘው ዘመቻ ማለት። ስለዚህ ከፍተኛ የሆነ ዘመቻ አካሄደች ማለት ነው ሙሉ አገሪቱን ለመቆጣጠር። ኦኬ that came in 1875 when Khedive Ismail Pasha, the Egyptian leader, sent his troops to invade Ethiopia in 3 directions. እንግዲህ ይህ የሆነው መቼ ነው? በ1875 ነው። ካዲቭ እስማኤል ፓሻ የተባለ የኢጅፕት መሪ በነበረበት ጊዜ ነው። ሶ በሶስት ዳይሬክሽኖች ወይም በሶስት አቅጣጫዎች ነው ኢትዮጵያን መውረር የፈለገው ማለት ነው። first was the Zaila front led by Muhammad Rudolf Pasha. ኦኬ የመጀመሪያው በበኩል ነው በዛይላ ፖርት በኩል ወይም በዛይላ ወደብ በኩል የሚመራውን በማን ነው? በሙሐመድ ራውፍ ፓሻ አማካኝነት ነው። ሙሐመድ ራውፍ ፓሻ which resulted in the occupation of the Harar Empire, Emirate from 1875 to 1885. ስለዚህ ማንን መያዝ ጀመሩ? በዛይላ በኩል ሄደው የሐረር ኢምፓየርን መያዝ ችለዋል። the second front was led by ዋርነር ሞዜንጀር። ሁለተኛው ደግሞ ዋርነር ሞዜንጀር የሚባል ኮማንደር ነው ይመራ የነበረው። the architect of the whole of the Ismail's scheme for the invasion of Ethiopia and started from the direction of Tajura or simply Djibouti but was annihilated by the Afar. የሁለተኛው ደግሞ በዋርነር ሞዜንጀር የሚመራ በየት በኩል? በጅቡቲ በኩል ወይም በታጁራ በኩል ነበረ። ግን በመጨረሻ በማን ሙሉ በሙሉ ሊባረር ችሏል? በአፋር ሊባረር ችሏል ማለት ነው። እዚህ ጋር ጅቡቲ ጋር ምን አገናኘን ካል during that time ጅቡቲም የማን ፓርት ነበረች? ጅቡቲም የኢትዮጵያ ፓርት ነበረች። አሁን እንግዲህ ኢትዮጵያ የምትባለው በዛን ታይም አሁን ፕሬዘንት ዴይ ላይ ያለችው ኢትዮጵያ፣ ኤርትራ እና ጅቡቲ ማለት ነው። ጅቡቲ ለማን ተሽጣ ነው? ለፈረንሳይ ተሽጣ ነው። ኤርትራ ደግሞ በጣሊያን ኢንቬንሽን ጊዜ ወይም ወረራ ጊዜ ኢጣሊያ ተገዝታ ስለነበረ የሆነ ቁርሾ ነበረ ወይም አለመግባባት ነበረ። በኋላም አሁን በኢህአዴግ ዘመን በቅርቡ ከ23 ዓመት በፊት ወይም አሁን እየመራ ያለው ኢሳያስ እና መለስ ዜናዊ ሁለቱ ሲጣሉ ያም የራሱን ይዞ ሄደ፣ ይሄም የራሱን ተከፋፈሉ እንጂ አንድ ነበሩ ማለት ነው። ስለዚህ ከ20 ምናምን ዓመት በፊት ኢትዮጵያና ኤርትራ አንድ ሀገር ነበሩ ማለት ነው። Finally, Colonel Arendrup and Arkelby led another 2,000 well-armed troops through the ምጽዋ። በመጨረሻም ይህ ማለት ፈርስት ሰከንድ አይተናል፣ ሶስተኛው ማለት ነው። ፋይናሊ አረንድሩፕ እና አረካል የሚባሉ ሁለት ሰዎች ወይም ኮማንደሮች 2000 አካባቢ የሚጠጋ በጣም የሰለጠነ ወታደር በምጽዋ ወደብ ያ ማለት በኤርትራ በኩል ማለት ነው። ኦኬ በዛ በኩል ይዘው ገቡ።
Emperor Yohannes IV and his general Ras Alula mobilized about 20,000 forces and encountered the Egyptians at the Battle of Gundat in 6 November 1875, in which the Egyptian troops were severely defeated. እንግዲህ ግብፃውያን ሶስት አቅጣጫ ይዘው ኢትዮጵያን ኢንቫይድ ሊያደርጉ ወይም ሊወሩ የመጡት በቀላሉ ብሪቴን ገብታ ስለወጣች እኛም የፈለግነውን አድርገን መውጣት እንችላለን ብለው ፎልስ ኢምፕሬሽን በአእምሯቸው ላይ ተፈጥሮ ስለነበረ ነው። ስለዚህ ሶስተኛው ግንባር ላይ እንግዲህ 2000 የሚደርሱ የሰለጠኑ ወታደሮችን በምጽዋ በኩል ይዘው ሲገቡ ዮሐንስ አራተኛ ኢምፔረሩ ማለት ነው እና የጦር ጀነራሉ ራስ አሉላ አባ ነጋ 20,000 የሚደርሱ ወታደሮችን ይዘው አደ ባትል ኦፍ ጉንዳት ኦኬ ጉንዳት ተባለ ባትል ላይ በ1875 ኖቬምበር 16 ላይ ሊያሸንፏቸው ችለዋል ማለት ነው። ቡልቦም The Egyptians again recognized their forces and sent army to invade Ethiopia. However, they were defeated at the Battle of Gurra from 7 up to 9 March 1876. በአመቱ ደግሞ ከአንድ አመት በኋላ ከጉንዳት ጦርነት በአመቱ ማለት ነው ጉራ የሚባል ቦታ ላይ እንዲሁ ሙሉ በሙሉ ተሸንፈው ሄዱ ማለት ነው። ኦኬ መተው ጸብ አጫሪ ናቸው ወይ ኦልዌይስ ጸብ እንደጫሩ ነው እነዚህ ኢጂፕታውያን ማለት ሰው በሁለቱም ወረራ ምን ተደርገዋል ተሸንፈው ሄደዋል ማለት ነው። ጉንዳት ላይ ጉራ ላይ ማለት ኦኬ The other foreign and most dangerous power which came to challenge Ethiopian independence in the last quarter of the 19th century was Italy. ሌላኛዋ ደግሞ የውጭ ስጋት የሆነችውና የኢትዮጵያን ነጻነት ለመንጠቅ ስፔሻሊ በ19ኛው መቶ ክፍለ ዘመን መጨረሻ ኳርተር ኦኬ አካባቢ የነበረች ሀገር ማነች? ኢጣሊ ነበረች ወይም ጣሊያን። With the opening of the Suez Canal in 1869, the Red Sea regions had acquired a great strategic and commercial importance. እንግዲህ ሲዩዝ ካናል የሚባለው ግብጽ አካባቢ ነው የሚገኘው። በ1869 አካባቢ ነው የተከፈተው። እሱ መከፈቱ እዛ አካባቢ ላይ ስትራቴጂክ ቦታ ስለሆነ ኮምፒቲሽን ይፈጠራል፣ ከፍተኛ የሆነ ፍክክር ማለት ነው። because ኮመርሻል ኢምፖርታንስ አለው። በንግዱ ዘርፍ ሊሆን ይችላል፣ ብቻ በኢኮኖሚክ ዘርፍ ከፍተኛ የሆነ ጠቀሜታ አለው ማለት ነው ይሄ ኤሪያ። The Italian foothold on the Horn of Africa began when the Italian private shipping company Robertino had bought the port of Asab from the local chief in 1869. The port was transferred to Italian government in 1882. እንግዲህ ተመልከቱ አሁን እዚህ ጋር አፍሪካን ስፔሻሊ የምስራቁን አፍሪካ ለመርገጥ ሀብ ላይ ጀመረችው ጣሊያን መቼ ነው? ፕራይቬት ሺፒንግ ካምፓኒ እዛ አካባቢ ላይ ተመስርቷል። እንግዲህ ሜዲትራኒያን አለ፣ ከሜዲትራኒያን ወረድ ስንል ቀይ ባህር አለ። ስለዚህ ሺፒንግ በጣም አዋጭ ነው ማለት ነው። ከዛ በተጨማሪ ደግሞ ከሎካል ቺፍ ወይም ያን አካባቢ ከሚያስተዳድር አንድ አለቃ በ1869 አሰብ ፖርትን ገዝታ ነበር። ማን? ጣሊያን ማለት ነው። ዴን መጨረሻ ላይ ሙሉ በሙሉ ይሄ ፖርት ለጣሊያን ገቨርንመንት ምን አለ በ1882 ትራንስፈር ሆነ ማለት ነው። ስለዚህ አሰብ የማን ሆነ? በዋናነት አሰብ የኢጣሊያን ሆነ ማለት ነው። አሰብ ማለት የት ነው ያለ ካላችሁ ኤርትራ ላይ ማለት ነው አሁን ላይ ቢኮዝ አሁን በቅርብ ጊዜ ኢትዮጵያም ያስፈልገኛል ምናምን እያለች ያለችው ወደብ አሰብ ነው። ስለዚህ እሱ በጣሊያን መንግስት ውስጥ ቁጥጥር እንዲውል ተደረገ ማለት ነው። ኦኬ Moreover, Great Britain secretly transferred ምጽዋ from Egypt to Italy in 1882. ሌላኛው ደግሞ አሁን ምጽዋ የማን ነበር? የኢጅፕት ነበር በዛን ታይም ነው። ስለዚህ ግሬት ብሪቴን እንግዲህ ኢጅፕትን ተቆጣጣር ስለነበረ ምጽዋን በሚስጥር ለማን አስተላለፈች? ለጣሊያን ማለት ነው በ1885። ስለዚህ ጣሊያን ስንት ወደብ ኖራት ማለት ነው? ሁለት ወደብ፣ አሰብም ምጽዋም። ምስራቅ አፍሪካን በዋናነት ኮንትሮል ለማድረግ ምቹውን ሁኔታ ተፈጠረላት ማለት ነው። ነዳይ ምጽዋን በሉት አሰብም የት ነው ያለው? ኤርትራ ላይ ነው ማለት ነው። Using this basis as a springboard, Italy began penetrating northern Ethiopia. መረመላሽ እንግዲህ ስፕሪንግ ቦርድ ስንል ልክ እንደ መሸጋገሪያ ማለት ነው። ይህንን ሁለቱን
አሰብንና ምጽዋን ስታገኝ ልክ እንደ መንደርደሪያ ወይም እንደ መሸጋገሪያ እነዚህን ነገሮችን በመውሰድ ወደ ኢትዮጵያ በቀላሉ ፐነትሬት ማድረግ ወይም መግባት ቻለች። ስፔሻሊ ኖርዘርን ኢትዮጵያ ወይም የሰሜኑን ኢትዮጵያ ክፍል ማለት ነው። ያም መረብ መላሽ የሚባለው ማለት ነው። but they were defeated decisively at the Battle of Dogali by ራስ አሉላ አባ ነጋ or ራስ አሉላ እንግዳ in 1887 ምንም እንኳ ወደ ሰሜኑ ኢትዮጵያ ክፍል ፐነትሬት ብታደርግም እንኳ ጣሊያን በ1887 በማን አማካኝነት በራስ አሉላ እንግዳ። ራስ አሉላ እንግዳ እንግዲህ ማን ነው? የኢምፔረር ዮሐንስ ጀነራል ነው፣ የጦር ጀነራል ነው። ስለዚህ በቀላሉ አት ዘ ባትል ኦፍ ዶጋሊ ላይ ዶጋመድ ልትደረግ ትችላለች ማለት ነው። ኢምፔረር ዮሐንስ ፌመስ ጀነራል ኤንድ ራይት ሃንድ ማን ማለት ነው። አሉላ እንግዳ ማለት የአፄ ዮሐንስ ታዋቂ ጀነራል እና ቀኝ እጁ ነው። በቃ ያለ ራስ አሉላ እንግዳ ወይም ራስ አሉላ አባ ነጋ ኢምፔረር ዮሐንስ ምንም ነው፣ ቀኝ እጁ ነው። ገብቷችኋል? There was a parallel development in the western part of the country bordering Sudan. በሌላ በኩል ደግሞ ሌላ አንድ ጠባጫሪ የሆነች ሀገር ማነች? ሱዳን ነች። ሱዳን ደግሞ በሰሜን ምዕራብ አቅጣጫ በኩል እንግዲህ ተመልከቱ። ከላይ ኢጅፕት አለች፣ በሰሜን ምዕራብ ደግሞ ሱዳን አለች። አውሮፓውያኖች በቀይ ባህር በኩል ይሻኮታሉ። ኢትዮጵያ እድሜ ዘመኗን ከጦርነት ተለይታ አታውቅም። ብዙ ጠላቶች ያሉባት እስቲል አሁን ላይ ራሱ ውስጥ ለውስጥ ያለውን ትርምስ ይዩት እስኪ። አገሪቱን ለማፍረስ እንደው ህዝቡ ደግ ሆኖ አገር ወዳድ ሆኖ ነው እስካሁን ጸንቶ የኖረው እንጂ አገሪቱን ለማፍረስ ከጥንት ጀምሮ ያልቋመጠ የለም፣ ያልደከመ የለም። The struggle of the Sudanese people against Egyptian occupation had gathered momentum and drove them out of most of the country and encircled the remaining Egyptian troops in ካሳላ area of eastern Sudan። አሁን እዚህ ጋር ተመልከቱ። ሶስቱ ሀገሮች ያ ማለት ኢጅፕት፣ ኢትዮጵያና ሱዳን ብዙ ጊዜ ምንም እንኳን ሁለቱ ሀገሮች ኢትዮጵያ ላይ ቢሆንም ትኩረታቸው ግን እርስ በርሳቸው ራሱ አይተማመኑም። ሱዳንና ኢጅፕታውያን ጠላት ናቸው። ቢኮዝ ለምንድን ነው እርስ በርስ ጠላት የሆኑት ካል ይሄ ወንዝ ነው ወይም ናይል ወንዝ ወይም አባይ ወንዝ ሶስቱን ስለሚያገናኝ በዛ ሽኩቻ አለ ማለት ነው። ኢጅፕት ሱዳንን ታስጨንቃለች፣ ሱዳን ደግሞ መልሳ ያን ዲፌንድ ለማድረግ ትጥራለች። ግን በአጋጣሚ ሆኖ ኢትዮጵያን ለመውረር የመጣው የኢጅፕት ወታደር በሱዳን በኩል ሊወጣ ሲል ሱዳኖች ጋማ ይዘውታል። The only way of Egyptian could save their lives was via ምጽዋ through the cooperation of Ethiopia። እንግዲህ እዚህ ጋር ኢንሰርክል የሚል ነገር አይታችኋል። ኢንሰርክል ማለት ከበባ ማለት ነው። በሱዳኖች የኢጅፕቲያን ወታደር ከበባ ተደርጎበታል። ስለዚህ የትሩፕ ወይም የወታደር መውጣት የሚችለው በማን እርዳታ ነው? በኢትዮጵያ እርዳታ በምጽዋ በኩል ቪያ ምጽዋ through the cooperation of what ኢትዮጵያ ማለት ነው። ስለዚህ the British brokered a treaty known as ህይወት ትሪቲ between the Ethiopian and Egypt in 1884። እንግዲህ ብሪቴን የት ነው ያለች ካላችሁ አውሮፓ ነው። ግን ሙሉ ጉሯን አፍሪካ ምስራቅ አፍሪካ ነው ወይም ሰሜናዊ አፍሪካ ውስጥ አስገብታ በኢትዮጵያ በሱዳን እና በኢጅፕት የምትፈተፍት ወይም የምታወካ እሷ ነች። አሁን የኢጅፕት ወታደሮች ከሱዳን መውጣት ስላለባቸው ከኢትዮጵያን ጋራ ኢጅፕትና ኢትዮጵያ ትሪት እንዲያደርጉ እንደ አዋዋይ ብሮከር ስንል ደላላ ነዋል። ልክ እንደ በጋራ ሆና ሁለቱ አገሮች የሆነ ውል እንዲዋዋሉ አደረገች። እሱም ውል ህይወት ትሪቲ ይባላል። በ1884 ነው። According to the ህይወት ትሪቲ Ethiopian agreed to facilitate the occupations of Egyptian soldiers encircled by the Mahandist in eastern Sudan to return for among others the use of ምጽዋ via ኢትዮጵያ። አሁን ውሉ ምንድን ነው የሚለው? ኢትዮጵያ በመሐንዲስቶች የተያዙ መሐንዲስቶች ማለት ሱዳናውያን ማለት ነው። በመሐንዲስቶች የተያዙ የኢጅፕት ወታደሮች በምጽዋ በኩል በሰላማዊ መንገድ እንዲወጡ የሚል ውል ነው የተዋዋሉት። ምናልባት ኢትዮጵያ ምን ጥቅም አግኝታ ነው ግብፃውያንን በነፃ እንዲለቀቁ ያደረገችው ስንል ምናልባትም ከዚህ በኋላ ጸብ አልጭርም እንደዛ አልተናኮሽም ምናምን ብላ ሊሆን ይችላል።
ግን ውል ተዋሏል። ቲዮትሪት ይባላል። the Ethiopian involvement infuriated the Mahandist and became the main cause for the clash between the Mahandist and Sudan. Mahandist of Sudan and the Ethiopian force that lasted from 1885 to 1889. እዚህ ላይ ሌላ ነገር ተፈጠረ። ምን ማለት ነው? ኢንፍሬትድ ስንል ማናደድ፣ ማበሳጨት ማለት ነው። አሁን ህይወት ትርኢት የተካሄደው በኢትዮጵያና በግብጽ መካከል ነው። ግብፃውያን ከሱዳን በምጽዋ በኩል እንዲወጡ የሚያደርግ ትሪቲ ወይም ስምምነት ነው። ስለዚህ ኢትዮጵያ በዚህ ውስጥ መሳተፏ መሐንዲስቶችን ወይም ሱዳናውያን አናዷል። ያ ማለት ከኢጅፕት ጋር አብራለች በሚል ኢትዮጵያና ሱዳን ግጭት ውስጥ እንዲገቡ አደረገ ማለት። ስለዚህ ይህ ክላሽ ወይም ይሄ ኮንፍሊክት ከ1885 ጀምሮ እስከ 1889 ኦልሞስት ፎር ይርስ ለ4 ዓመት ያክል ውጊያ ወይም ኮንፍሊክት ተፈጠረ። በማን? በመሐንዲስት ኦፍ ሱዳን እና በኢትዮጵያን። መሐንዲስት እንግዲህ የሱዳን ህዝቦች ናቸው። The first clash between the two came at ኩፊት in September 85 ኩፊት ላይ ነው የመጀመሪያው ክላሽ ወይም ኮንፍሊክት ወይም ውጊያ የተጀመረው። When the Ethiopian force were victorious, however, when the Emperor Yohan IV was in the northern Ethiopia, busy with the task of checking the Italian advancement to Maramellash, the Mahandist caused a lot of destruction to the church and monastery, including killing of the clergy and the laity. ተመልከቱ። አሁን የመጀመሪያው ክላሽ ላይ ኩፊት የሚባለው ላይ በ1885 ላይ መሐንዲስቶች ተሸነፉ። ከፍተኛ የሆነ የኢትዮጵያ ድል ነበር በዛ ሰዓት። ነገር ግን በሰሜኑ በኩል ደግሞ ጣሊያን ልትገባ እያኮበኮበች ስለነበረ ኢምፐረር ዮሐንስ አራተኛ ወደ ሰሜናዊ የኢትዮጵያ ክፍል ሄዶ ያን ነገር ቼክ እያደረገ በነበረበት ጊዜ ስፔሻሊ ጣሊያኖች መረመላሽ አካባቢን ይዘው ስለነበረ ማለት ነው። መሐንዲስቶች ምን አደረጉ? ወደ ኢትዮጵያ ውስጥ ገብተው ብዙ ነገር ዲስትራክት አደረጉ፣ አፈረሱ። ስፔሻሊ ቸርቾችን፣ የቤተ ክርስቲያናትን፣ ገዳማትን፣ ኦኬ ቸርቾችን፣ ሞናስትሪዎችን ከዛም ክላርጂ ሁላ ሳይቀር ገለዋል። ክላርጂ ማለት ካህናት ማለት ነው፣ ወይም ካህንና ሌይቲ ሲል ደግሞ ምዕመናን። ስለዚህ ምዕመናንን፣ ቀሳውስት ወይም የካህናትን፣ ሞናስትሪ ወይም ገዳማትን፣ ቸርቾችን፣ ቤተክርስቲያናትን አቃጥለው አጥፍተው ሄዱ ማለት ነው። In January 1887 ዮሐንስ ኦርደር ንጉስ ተክለ ሃይማኖት ኦፍ ጎጃም ቱ ሪፕሌስ the መሐንዲስት። then በ1887 ደግሞ ኢምፔሪየሩ ንጉስ ተክለ ሃይማኖት የሚባለውን የጎጃም ንጉስ መሐንዲስቶችን እንዲወጋ ወይም እንዲያባርር አዘዘው ማለት ነው። ከዓመት በኋላ a year later the መሐንዲስት lead by አቡ አንጃ defeated ንጉስ ተክለ ሃይማኖት ትሩፕ at ሳሮሃ in ደንበያ። እንግዲህ ከዓመት በኋላ መሐንዲስቶች በአቡ አንጃ የሚመራ ትሩፕ ወይም ወታደር ነው ማንን ማሸነፍ ቻሉ? ንጉስ ተክለ ሃይማኖት ትሩፕ ወይም የንጉስ ተክለ ሃይማኖትን ወታደር ሳሮሃ የተባለ ደንበያ ውስጥ የሚገኝ፣ ደንበያ ማለት ጎንደር አካባቢ ነው። ሳሮሃ ላይ ምን አሉ? ማሸነፍ ቻሉ ማለት ነው። ስለዚህ አሸናፊዎች ማን ሆኑ በዚህ ሰዓት? መሐንዲስቶች ማለት ነው። መሐንዲስቶች ወይም ሱዳናውያን። at this important ጃንክሽን ማለት መገናኛ ቦታ ማለት ነው። ኦኬ ጃንክሽን ስንል መገጣጠሚያ ቦታ ማለት ነው። ንጉስ ምኒልክ and ንጉስ ተክለ ሃይማኖት conspired against the emperor instead of directly facing the መሐንዲስት። ተመልከቱ። አሁን እዚህ ላይ የፖለቲካው ሴራ ራሱ ከባድ ነው። መጀመሪያ እይርላተር መሐንዲስት ሊድ ባይ አቡጀካ defeated ንጉስ ተክለ ሃይማኖት ትሩፕ አትሳሮሃን ደንበያ ነው። ደንበያ አካባቢ ማን የተሸነፈው? ተክለ ሃይማኖት። ልክ እንደተሸነፈ ከማን ጋር ተገናኙ ይላል? ከንጉስ ምኒልክ ጋር ማለት ነው። የት አካባቢ? ደንበያ አካባቢ። ከንጉስ ምኒልክ ጋር ተገናኙና ንጉስ ተክለ ሃይማኖትና ንጉስ ምኒልክ ከማን ጋር አሴሩ ይላል? ኮንስፓየር ማለት ማሴር፣ ማደም ማለት ነው። በኢምፔረሩ አሴሩበት ማለት ነው። ስለዚህ ቀጥታ ከመሐንዲስቶች ጋር ከመፋለም ከመጋጠም ይልቅ በንጉስ ወይም በአጼው ማለት ነው በኢምፔረር ዮሐንስ ላይ ሴራ ሰሩ ሁለታቸው ማለት ነው፣ ንጉስ ሚኒሊክና ንጉስ ተክለ ሃይማኖት። now emperor ዮሐንስ faced what is called triangular tension, namely the Italian in the north, መሐንዲስት in the west and northwest, and his two
ቫዛልስ ኢን ዘ ሴንተር። አሁን እዚህ ላይ ሁለቱ ንጉሶች ማደማቸው አፄ ዮሐንስ 3 ውጥረቶች ገጠሙት። አንደኛው ውጥረት በሰሜን በኩል ጣሊያኖች መረብ መላሽን ይዘዋል ኦልሬዲ። ሁለተኛው ደግሞ በሰሜን ምዕራብ አካባቢ መሐንዲስቶች ወይም ሱዳናውያን እየገቡ ነው። ሶስተኛው ደግሞ ሁለቱ ቫዘልስ፣ እዚህ ላይ ቫዛል ስንል ታዛዥ ወይም ተላላኪ ወይም ከስር ያሉ ንጉሶች እንደማለት ናቸው። እነማን? ሚኒሊክና ተክለ ሃይማኖት ማለት ነው። አሴሩበት። ስለዚህ 3 ነገር ውስጣዊና ውጫዊ። ውጫዊ የጣሊያንና የሱዳን፣ ውስጣዊ ደግሞ የሁለቱ ንጉሶች ሴራ ማለት ነው። አት ሪዛልት ኢምፔረር ዮሐንስ ሜድ ዘ ፎሎዊንግ ናሽናል ኮል ቴን በመጨረሻም አፄ ዮሐንስ ብሔራዊ ጥሪ ያደረገ ማለት ነው ለህዝቡም ለነዚህ ሁለት ንጉሶችም ማለት ነው። ጥሪውም የአማሪክ ቨርዥኑን እና የእንግሊሽ ቨርዥኑን ነው። አማርኛው የኢትዮጵያ ህዝብ ሆይ ኢትዮጵያ የተባለች ሀገር አንደኛ እናት ናት፣ ሁለተኛ ክብር ናት፣ ሶስተኛ ሚስት ናት፣ አራተኛ ልጅ ናት፣ አምስተኛ መቃብር ናት። እንግዲህ የእናትን ፍቅር፣ የዘውድን ክብር፣ የሚስትን የዋህነት፣ የልጅን ደስታ፣ የመቃብርን ከባቲነት አስበህ ተነስ የሚል ጥሪ ያቀረበ ማለት ነው ንጉሠ ነገሥቱ። ወይም በእንግሊዘኛው ሊትራሊ ኦ the people of Ethiopia, the country called Ethiopia is firstly your mother, secondly your crown, thirdly your wife, fourthly your child, fifthly your grave. Accordingly, raise understanding the love of mother, honor of the crown, the goodness of wife, the delight of having a child, and the shelter of a grave የሚል ብሔራዊ ጥሪ ጠሩ ማለት ነው። Hence on 9 March 1889 the emperor marched to Matama where he died fighting the መሐንዲስት። እንግዲህ በማርች ወይም መጋቢት 9889 ወደ የተዱ ቀጥታ ወደ መተማ ከማን ጋር ለመዋጋት? ከመሐንዲስቶች ጋር። ቴን በዚህ ውጊያ ነበረ አፄ ዮሐንስ የሞቱት ማለት ነው። አሁን ሰው የዘራውን ያጭዳል ነው። ቢኮዝ እሱ ንጉስ በነበረበት ጊዜ ወይም ካሳ ምርጫ በተባለበት ጊዜ እና ከሱ በፊት የነበረው ንጉሰ ነገስት ወይም አፄ ቴዎድሮስ በነበረበት ጊዜ እሱም በቴዎድሮስ ላይ አድሞ ነበረ፣ አሲሮ ነበረ። ቢኮዝ ብሪቴኖችን ቀጥታ እየመራ ወደ ውስጥ እንዲገቡ ያደረጋቸው እሱ ነው። ሶ እሱ ላይ የደረሰው ደግሞ ምንድነው? ንጉስ ተክለ ሃይማኖት ኦፍ ጎጃም እና ንጉስ ሚኒሊክ ኦፍ ሸዋ ምንድነው ያደረጉ? አሲሩበት። ኦኬ በወዲ በኩል ሱዳን፣ በወዳ በኩል ጣሊያን እየገቡ ባለበት ሰዓት አልንተባበርም ብለው አደሙበት። ዜን መጨረሻ ላይ መተማ ላይ እየተዋጋ በነበረበት ጊዜ መሐንዲስቶች ገደሉት ማለት ነው። ገለውም እንደውም ተዝቀደማ ወደቻቸው ሊሆን ይችላል አንገቱን ቆርጠው ምናምን ለኢጅፕቶች ማስፈራሪያ ያደረጉት ምናምን የሚል ታሪክ አለ። እሱ እንግዲህ በአማርኛው ስለ ኢትዮጵያ ታሪክ ላይ የተጻፈ ነገር ነው። ኢንተርናል ዲቪዥን ኤንድ ሆስቲሊቲ አሞንግ the rulers would result in a huge cost to the country and its people። እንግዲህ ውስጥ ላይ ያለው ክፍፍል አለመስማማት ምናምን አገሪቱን ከፍተኛ የሆነ ወጪን ያስወጣት ወይም ኪሳራ ውስጥ ነው የከተታት። አሞንግ አዘርስ መቅደላ and መተማ are a very good testimony። አሁን ከዋና ዋናዎቹ አለመግባባቶችና ዲቪዥኖች ክፍፍሎች እንደ ምስክርነት የምንወስዳቸው የመቅደላውንና የመተማውን መውሰድ እንችላለን። መቅደላ ላይ አፄ ቴዎድሮስ ራሱን እንዲያጠፋ የሆነበት የንጉስ ካሳ ምርጫ ወይም በኋላ አፄ ዮሐንስ አለመተባበር ወይም ማደም ነው። ኦኬ ቢያግዘው ኖሮ መጀመሪያም ብሪቴኖች ወደ ኢትዮጵያ የመሃል ክፍል አይገቡም ነበረ። ቴዎድሮስም ራሱን ባላጠፋ ነበር። መተማ ላይ ደግሞ ራሱ አፄ ዮሐንስ በሱዳኖች ወይም በመሐንዲስቶች እንዲገደል የሆነበት ምክንያት ንጉስ ሚኒሊክና ንጉስ ተክለ ሃይማኖት አለማበራቸው ወይም ለንጉሰ ነገስቱ አለማገዛቸው ነው። ስለዚህ ሁለቱን ንጉሶች በክፍፍልና ባለመስማማት ልናጣ ችለናል ማለት ነው during that time። ኦኬ as mentioned earlier the Italian advance in the northern west temporarily checked by the force of Emperor Johann I። እንግዲህ መጀመሪያ ላይ ገልጸነው እንደነበረ በሰሜን ኢትዮጵያ በኩል ኢጣሊያኖች መግባት አለመግባታቸውን አፄ ዮሐንስ ቼክ አድርጎ ነበር። following the death of Emperor Johannes the responsibility of keeping the territorial integrity of the country fell on his successor Minelik II።
እንግዲህ ተመልከቱ። አሁን አጼ ዮሐንስ ሞቷል። መሐንዲስቶች ገለውታል መተማ ላይ። ከዛ ሙሉ በሙሉ ሀገሪቱን ቴሪቶሪዋን ሁሉን ነገር የመቆጣጠር ኃላፊነትም አለ የተጣለ። ቀጣይ የሚተካው ንጉስ ላይ ንጉስ ምኒልክ ወይ ምኒልክ ዘሰከንድ ማለት ነው። The Italian used the Treaty of ውጫሌ to advance their colonial interest። ውጫሌ የሚባለውን ውል እዩት እንግዲህ ከማን ጋር ነው የተዋሉት? ከምኒልክ ዘሰከንድ ጋር ማለት ነው። የውጫሌ ስምምነት። የውጫሌ ስምምነት ምንድነው የሚለው ካል ብዙ አንቀጾች አሉት፣ ወደ 20 የሚደርሱ አንቀጾች። የአንቀጽ አማሪክ ቨርዥን እና ጣሊያን ቨርዥን አለው። የአማርኛ ትርጉም እንዲሁም የጣሊያንኛ ትርጉም ማለት ነው። ጣሊያኖች የሚፈልጉ እንግዲህ ይህን ትሪቲ ወይም ይህን ውል ተዋውለው ፌክ በሆነ ወይ ኢትዮጵያን ኮሎኒ ለማድረግ ወይም ቅኝ ግዛታቸው ለማድረግ ነው ተዋውለውት የነበሩት ማለት ነው። The treaty was signed by King Minilik II and the Italian representative Count Pietro Antolini in the town of ውጫሌ ኢትዮጵያ on 2 May 1889 to promote friendship and trade between the two countries። ተመልከቱ ውሉ የተዋለው በንጉስ ምኒልክ ሁለተኛ እና በጣሊያኑ ተወካይ ካውንት ፔትሮ አንቶሎኒ የት ውጫሌ ላይ መቼ በሜይ 2889 ማለት። ዓላማው ምንድነው? የትሪቲው በኢትዮጵያና በጣሊያን መካከል ፍሬንድሺፕ ወይም የጓደኝነትና የንግድ ግንኙነት እንዲኖራቸው ማድረግ ነው በዋናነት። There was a slight but critical difference between the Italian and the Amharic versions of the treaty, which created a misunderstanding between the two countries። እንግዲህ የአማርኛው ቨርዥን እና የጣሊያኛው ቨርዥን ውሉ ላይ የተለያየ ትርጉም እንዳለው ደርሰውበታል ማለት ነው። Article 17 of the treaty in the Amharic version indicated that Emperor of Ethiopia, that means King Minilik, could use a good office of the Italian government in his dealing with other foreign powers, while the Italian text of the treaty made it obligatory። አሁን ተመልከቱ የአማርኛው ቨርዥን እና የጣሊያንኛው ቨርዥንን ስናየው የአማርኛው ቨርዥን ምንድነው የሚለው ኢትዮጵያ ወይም ኪንግ ምኒልክ ከውጭ ኃይላት ጋር ስፔሻሊ ከአውሮፓን ኃያሎች ጋር ግንኙነት ሲፈጥር በጣሊያን እገዛ መሆን አለበት ይላል። ነገር ግን የጣሊያንኛው ትርጉም ሲተረጎም ደግሞ ኢትዮጵያ ከአውሮፓ ሀገሮች ጋር ሪሌሽን መፍጠር ከፈለገች በጣሊያን ፍቃድና ይሁንታ ብቻ ነው። ጣሊያን ካልፈቀደች አይቻልም እንደማለት ነው። ስለዚህ አስገዳጅ ነው ማለት ነው፣ ኦብሊጋቶሪ። Upon failing to get the versions of the treaty from the Italy, Emperor Minilik ultimately abrogated the treaty in 1893። እንግዲህ ወደው ሊቀደር ችሏል ማለት ነው። የውሉ ወይም ሊሰረዝ ችሏል ማለት ነው በ1893። ኦኬ ምኒልክ አስተረጎመው የጣሊያንኛውን ትርጉም። ከዛ ጥሩ እንዳልሆነ ሲያውቁ ሙሉ በሙሉ ትሪቲው እንዲፈርስ ተደረገ ማለት ነው። To achieve their intention, the Italian crossed the Merev River, arrived at Adigrat and proceeded Ambalagi. This Italian steady encroachment onto the North Ethiopian and the need to defend the territorial integrity of the country has been made clear by the Emperor Minilik's call for the mobilization። እንግዲህ ጣሊያኖች የውል ተዋዋሉ፣ ግን አልተሳካም። ካልተሳካ ምንድን ያላቸው አማራጭ በቀጥታ ኃይልን በመጠቀም ወደ ኢትዮጵያ መግባት። መረብ መላሽን አቋርጠው በአምባላጌ በኩል አድርገው ወደ ኢትዮጵያ በሰሜን በኩል መግባት ጀመሩ። ይህን ሲያደርጉ ኪንግ ምኒልክ ሁሉ ነገር ግልጽ ሆኖላቸው ስለነበረ ቀጥታ ናሽናል የሆነ ኮል ወይም ጥሪን ያደረጉት ማለት ነው። የጦር ጥሪ ወይም አዋጅ አስነገሩ። አዋጁም እዚህ ጋር አማሪክ ቨርዥን አስዌላስ እንግሊሽ ቨርዥን ተቀምጧል። አማርኛው ቨርዥን አሁንም አገር የሚያጠፋ ሃይማኖትን የሚለውጥ ጠላት እግዚአብሔር የወሰነልን የባህር በር አልፎ መጥቷልና እንደ ፍልፍል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጥም። ጉልበት ያለ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ የሚል ጥሪ አለ። ይህ እንግዲህ አጠር ብሎ ነው እንጂ የተጨመረም አለ። ይህንን ሰምተህ መተህ ያረዳኸኝ ወይም ያላገዝከኝ ብትኖር ማርያምን ምሬ አልምርህም የሚልም አለበት። እዚህ ጋር ምናልባት ተቆርጦ ስለቀረ ይሆናል እንጂ። ስለዚህ ይህን ጥሪ ተጣሩ። የእንግሊዘኛው ቨርዥን ምንድነው የሚለው? Enemies have now come upon us to ruin
the countries and to change our region by crossing the sea coast, which God gave us as our frontier. Our enemy have begun to appear by advancing and digging into the country like moles. With the help of God, I will not deliver up my country to them. Today, you who are strong, give me your strength, and you who are weak, help me by prayer. እንግዲህ ደካማ የሆነው በጸሎቱ ጠንካራ የሆነው በጉልበቱ ይርዳኝ ነው። ይህን ሰምተህ ግን ብትቀር አልምርህም አይነት ጥሪ ነው የተደረገው ማለት ነው። ጣሊያን ኢትዮጵያን ለመውረር ወይም ኮሎኒ ለማድረግ ስትመጣ ማለት ነው። Following Emperor Menelik proclamation for the general mobilization, about 100,000 troops from every part of the country gathered at ወርሃይሉ and today south wall. እንግዲህ የት ነው የተገናኙት? ወርሃይሉ ላይ እንገናኝ ብለው ነው የጥሪ እዚህ ጋር ራሱ የት እንደሚገናኙም ተጠቅሶ ነበረ። ምናልባት እዚህ ያሳጥሩን ያስቀመጡት ወርሃይሉ በወሩ ተጠቅሷል። እዛ አካባቢ ላይ ከተህ እንገናኝ የሚል ጥሪ ነው የተካሄደው ማለት ነው። ስለዚህ ወርሃይሉ ማለት ደቡብ ወሎ አካባቢ የሚገኝ ቦታ ነው። 100,000 የሚደርሱ ወታደሮች ተሰበሰቡ። The people marched to the front irrespective of the gender, religion, ethnic difference to fight against the Italian aggression. እንግዲህ የሁላ ህዝብ ይህንን አዋጅ ከሰማ በኋላ ጾታ ሳይገድበው ሪጂናል ወይም ድንበር ወይም ክልል ሳይገድበው ዘር ሳይገድበው ሃይማኖት ሳይገድበው ሁሉም ተሰባሰቡ ማለት ነው። ማንን ለመዋጋት ወይም ማንን ዲፌንድ ለማድረግ የጣሊያን አግሬሽን ወይም የጣሊያን ጸባጫሪነትን ለመቃወም ወይም ለመመከት ማለት ነው። Almost troops from all parts of the country, particularly in the war, participated in the war. ያ ማለት ሁሉም 100,000 የሚደርሰው ወታደር በሙሉ በጦርነቱ ተሳተፈ። Efforts led by Futurary ገበየው ጉሩሙ defeated the Italian at አምባላጌ። የመጀመሪያው እንግዲህ አምባላጌ ላይ ነው ሽንፈታቸውን የቀመሱት ማለት ነው። And the force almost retreated to መቀሌ። ከዛ ወዴት ገባ? ወደ መቀሌ ገባ ማለት ነው። ፊታውራሪ ገበየው ጉሩሙ አምባላጌ ላይ ካሸነፏቸው በኋላ ወዴት ሙቭ አደረጉ? ወደ መቀሌ። In January 1896 under the leadership of ራስ መኮንን the Ethiopian force defeat the Italian at መቀሌ። የራስ መኮንን ንጉስ ማን ነው? ወታደር ደግሞ ወይም እሱ የሚመራቸው ትሩፖች ደግሞ መቀሌ ላይ አሸነፉ ማለት ነው። በተመሳሳይ አሁን የመጀመሪያው አምባላጌ ከዛ ሁለተኛው ደግሞ መቀሌ ላይ ማለት ነው። at መቀሌ they came under a siege that prevent their access to a well which they used for drinking. እዚህ ላይ ሲኤች ስንል የከበባ ጦርነት ነው። መቀሌ ላይ እንደገቡ ከበቧቸው። ጣሊያኖች መቀሌ ላይ ገብተዋል። ኦልሬዲ ተከበቡ ማለት ነው። The strategy is commonly known as the siege of መቀሌ ወይም የመቀሌ የከበባ ጦርነት ማለት ነው። and was believed to designed by Empress ጣይቱ። እንግዲህ ይሄ ዲዛይን የተደረገው የመቀሌውን ከቦ የመውጋት ቅድ ወይም ስትራቴጂ የተነደፈው በንግስቲቱ በንግስት ጣይቱ ነው። ዜን በዚህ ስትራቴጂ ጊዜ ምንድነው ያደረገችው? ወደ መቀሌ የሚገቡ የውሃ መግቢያ ቱቦችን በሙሉ እንዲዘጉ ማድረግ ነው፣ ወይም መቀሌ ውሃ እንዳይገባባት ማድረግ እናም በውሃ ጥም መፍጀት ነው ይህ ስትራቴጂ። After some negotiation the besieged Italian troops were set free and left መቀሌ and joined their captorate at አድዋ። እንግዲህ እዚህ ላይ ኔጎሺዬሽን ተካሄደ፣ ድርድር ተካሄደ። እንግዲህ ሊዋጋ መጣ አካል ጋር ትደራደራለች። ይደራደሩና ከመቀሌ ወጥተው ከሌሎች አጋሮቻቸው ወይም የሀገር ልጅ እንደማለት ነው። እዚህ ላይ ካፕሮይትስ ስንል ከነሱ ጋር ወደ አድዋ እንዲሄዱ ተደረገ ማለት ነው። መቀሌ ለቀው ወዴት ሄዱ? ወደ አድዋ ወጥተው ሄዱ ማለት ነው። ስለዚህ the most decisive war ደግሞ የት ላይ ይቀጥላል ማለት ነው? አድዋ ላይ። The last and decisive phases of the war was fight at አድዋ on March 1st 1896። በጣም ወሳኙና የመጨረሻው በኢትዮጵያና በጣሊያን መካከል የተደረገው ውጊያ ደግሞ አድዋ ላይ የተካሄደው ውጊያ ነው። በ1896 ወይም በእኛ አቆጣጠር በ1888 ማለት ነው። እሑድ ቀን የካቲት 23 ኦኬ፣ በእነሱ ማርች 1 ማለት ነው። The Ethiopian force were led by Emperor Menelik, Empress ጣይቱ and war generals like ራስ ሚካኤል፣ ራስ መኮንን፣ ራስ አሉላ፣ ራስ መንገሻ፣ ንጉስ ተክለ ሃይማኖት
አሁን ተመልከቱ። እንደ ድሮ ቢሆን ኑሮ እንደ ቀደሙ ማለት ነው እንደ አፄ ዮሐንስ እንደ አፄ ቴዎድሮስ በነበረበት ጊዜ እነዚህ የየጎጥን በለው ወይም የየአካባቢው ንጉሶች ናቸው ያድሙ ነበረ። ግን በዚህ ታይም ምኒልክ ያወጁት አዋጅም ያው በጣም ወሳኝ ስለነበረ ተሰባስበው በአንድ ላይ የተለያየ የጦር ኃይል በመያዝ ነው ሁሎችም በአንድ ላይ ሆነው የጋራ ሀገራቸውን ሊያድኑ የወሰኑት ማለት ነው። ስለዚህ ዋና ዋና የሚባሉት ራስ ሚካኤል የወሎ ነው ወይም ንጉስ ሚካኤል የተባለው በኋላ ራስ መኮንን አለ በኋላ ንጉስ መኮንን ራስ መኮንን ነው። ራስ አሉላ አባነጋ አለ ወይም ራስ አሉላ እንግዳ፣ ራስ መንገሻ አለ አሁንም ይሄም ሰሜኑ ወይም የትግራዩ ነው። ንጉስ ተክለ ሃይማኖት ጎጃም አለ። እነዚህ በሙሉ እንዲሁም ዋናዎቹ ንጉሱና ንግስቲቱ ወይም ምኒልክና ጣይቱ ሆነው ውጊያውን ወደ ተወሰዱት ወደ አድዋ ማለት ነው። The result of this battle was a remarkable victory for Ethiopia. At this battle, about 8,000 Italian fighters were killed, 1,500 wounded, and 3,000 were captured. በዚህ ውጊያ እንግዲህ በጣም ወሳኝ የሚባል ውጊያ ነው ብለናል። 8,000 የሚደርሱ የጣሊያን ወታደሮች ሞተዋል፣ 1,500 የሚደርሱ ቆስለዋል፣ 3,000 የሚደርሱ ደግሞ ተይዘዋል፣ ተማርከዋል ማለት ነው። On the Ethiopian side, በኢትዮጵያ በኩል ስናይ ደግሞ about 4,000 to 6,000 troops are said to have been killed. ከ4,000 እስከ 6,000 ያክል ኢትዮጵያኖች ሞተዋል ማለት ነው በዚህ ጦርነት ወይም ተገብረዋል ማለት ነው። A battle of Adwa has had a profound impact of the country involved in the conflict and people who were fighting for their independence and right all over the world. የአድዋ ጦርነት እንግዲህ በጣም ከፍተኛውን ኢምፓክት ወይም ተጽዕኖን ያመጣ በዓለም ላይ ለነጻነታቸው ለመብታቸው የሚታገሉ ብዙ የዓለም ሀገራት አሉ። ስፔሻሊ አውሮፓውያኖች ጨቁኖ ያዟቸው። ስለዚህ አድዋ ላይ የጣሊያን መሸነፍ ሌሎች ሀገሮች ስፔሻሊ አፍሪካ ውስጥ ያሉ ሀገሮች እንዲህም አለ እንደ ለካ ብለው ራሳቸውን አደራጅተው ከቅኝ ግዛት ራሳቸውን ነፃ ለማውጣት እንዲታገሉ ያደረገ በጣም ወሳኝ ጦርነት ነበር ማለት ነው በዛ ሰዓት። As far as Ethiopia was consider its status as an independent sovereignty state was recognized by the great powers of the world. ከዛ በኋላ ጣሊያንን አድዋ ላይ ካሸነፈች በኋላ ኢትዮጵያ በዓለም ላይ ሶቨርኒቲ ወይም ሉዓላዊ ሀገር ነች ተብላ ታወጀች። እሱ ብቻ አይደለም፣ ራሷ ጣሊያን ለመጀመሪያ ጊዜ ራሷ ጣሊያን ሶቨርኒቲ ካንትሪ እንደሆነች ተናገረች። the first country to do so was Italy itself. ራሷ ጣሊያን ኢትዮጵያ ነፃ ሀገር ነች ሉዓላዊ ሀገር ነች ብላ መስክራ ለዓለም አሳውቃለች ማለት ነው። By the Treaty of Addis Ababa, signed on October 26, 1896, and which concluded the war, Italy recognized the independence of Ethiopia. አዲስ አበባ ላይ በተካሄደው እንግዲህ በ1896 ኦክቶበር 26 በተካሄደው ስምምነት ኢትዮጵያ ከጣሊያንም ከየትኛውም ሀገር ነፃ የሆነች ኢንዲፔንደንት የሆነች ካንትሪ ናት ብለው ተስማሙ ማለት ነው። Soon after, several powers of the time, including Italy, France, Britain, Russia, United States, Germany, Belgium, Turkey, and others, recognized Ethiopia as a sovereign state and opened their legation in Addis Ababa. እንግዲህ ጣሊያን ኢትዮጵያ ነፃ ሀገር እንደሆነች ከተናገረች ወይም ሪኮግናይዝ ካደረገች ካሳወቀች በኋላ እዚህ ላይ የተዘረዘሩ ሀገራት በሙሉ ኢትዮጵያ ነፃ ሀገር ናት ብለው አብረው ካወጁ በኋላ ሌጌሽን ወይም ባጭሩ ኤምባሲ የሚባለውን ነገር አዲስ አበባ ላይ መክፈት ችለዋል ማለት ነው። In addition, the heroic national campaign, the cooperation, the common successes of the people of Ethiopia had positive impact in consolidating a national integration. ሌላው ደግሞ በጣም ግርም የሚለው ነገር በዚህ ጊዜ ዘር፣ ሃይማኖት፣ ጾታ፣ ማንነት ሳይጠይቅ የጋራ ሀገራቸውን ነፃ ለማውጣት አንድነት የፈጠሩ ህዝቦች ወይም የተጋገዙ ህዝቦች ክብር ሊገባቸው ይገባል ማለት ነው እዚህ ላይ because ለነጻነታቸው ወይም ለሌሎች ሀገሮች ነጻነትም ተምሳሌ ሊሆን የቻለው ምንድነው በዛን ዘመን ልክ እንዳሁኑ ዘረኝነት ሳይኖር የሃይማኖት ዲፈረንስ ሳይኖር ምን ሳይኖር በአንድ ላይ ሆነው ኦኬ ለስልጣን ራሱ ሳይሻኮቱ የንጉሳቸውን ትእዛዝ ተቀብለው በጋራ በመተባበር ይሄው አገራችንን ሊያስረክቡን ችለዋል ማለት ነው። The victory has since served as a symbol of unity, independence and national pride for all Ethiopians. እንግዲህ አድዋ የብሔራዊ አንድነት ተምሳሌት የነጻነት ተምሳሌት ኦኬ ብሔራዊ ኩራታችን ነው ማለት እንችላለን ለኛ ለኢትዮጵያን ማለት ነው።
ግን ያው አሁን ላይ የምታዩት ብዙ ነገር ታያላችሁ። ልክ አድዋን ጠል የሆነ ትውልድ ምናምን እየተፈጠረ ያለበት ሁኔታ አለ። እሱን እንግዲህ እግዚአብሔር ዳን ነው የሚባለው። ምንም ልንል አንችልም። ቢኮዝ ውስጣችን ላይ የተሰራ ያለብን ነገር ብዙ መጥፎ ነገሮች ስላሉ ማለት ነው። ጀስት ሌሎች አፍሪካውያኖች አድዋን እያከበሩ ባለበት ሰዓት እኛ ኢትዮጵያን ስናከብር ደግሞ የሚቃወምን አታከብሩም የሚል ኃይል እየተፈጠረን ያለ ሶ ግን እናንተ እንደ ተማሪ እና እንደ ሀገራችሁ ያ ማለት ተማሪዎች ናችሁ፣ የምትማሩት የሆነ ነገር ለማወቅ ነው። ሪያሊቲውን ማወቅ ይኖርባችኋል። ለዚህ ነፃነት ላበቋችሁ አባቶቻችሁ ቅድመ አያቶቻችሁ ክብር ልትሰጡ ይገባል እንጂ እነሱ የሰሩትን ገድል አነንቆ ምናምን አይከበርም ምናምን ማለት ነውርም ነው። ስለዚህ አታከብሩም እያሉ የሚከላከሉን ሰዎች ወይም የሚቃወሙ ሰዎችን እኛ ራሳችን ልንቃወማቸው ይገባል ማለት ነው። ምናልባት እነዚህ ሰዎች ጀስት የውጭ ተልእኮ ኑሯቸው ቢኮዝ አድዋ ሲከበር ሁሌ የምታፍረው ማን ነች? ጣሊያን ነች። ስለዚህ የጣሊያን ተልእኮ ኑሯቸው ሊሆን ይችላል ማለት ነው። ደግሞ ሀገራችንን መውደድ አለብን ቢኮዝ ሌላ ሀገር የለንም። ሱዳን ሀገራችን አይደለችም፣ ኬንያ ሀገራችን አይደለችም፣ ወይም ሌላ አሜሪካም ሀገራችን አይደለም። ሀገራችን ደህየች ምንም ማለችም ይቺ ኢትዮጵያ ስለሆነች ልናከብራት ይገባል ማለት ነው። The victory of Adwa has forced the decisive victory of a black people over the powerful white European power. So, for a black people who are fighting for their freedom and independence across the world, it also served as a source of pride and motivation. እንግዲህ አድዋ ማለት ለመጀመሪያ ጊዜ ጥቁር ህዝቦች ከነጭ ህዝቦች እንደማያንሱ እኩል እንደሆኑ እንደውም ራሳቸውን ማስከበር እንደሚችሉና ነፃነታቸውን ማወጅ እንደሚችሉ ማሳያ ነው። በዚህ ምክንያት ብዙ ጥቁር ህዝቦች ነጮችን ከሚያደርጉት ጭቆና እንዲያቆሙ ወይም እንዲወገዱ የማድረግ ስራ ተሰርቷል። አብዛኛው የአፍሪካ ማለት ከኢትዮጵያ ውጭ ማለት ነው በቅኝ ተገዝቷል። ስለዚህ በቅኝ ተገዝተው እምብኝ ብለው እንዲዋጉ እና ራሳቸውን ነፃ እንዲያደርጉ ያደረጋቸው አድዋ አፍሪካን ብቻ ሳይሆን ሌሎች የዓለም ሀገራት በሙሉ በአውሮፓውያኖች ተገዝተዋል ማለት ነው። It also served as a source of pride and motivation. ይህ ኩራትና ልክ ወኔም ጭምር ነው ማለት ነው። In Italy too, the defeat leads by the collapse of the government of Premier Francisco Crispi. እንግዲህ ጣሊያን ስትሸነፍ የጣሊያን ገቨርንመንት መንግስቱ እንዲፈርስም ሆኗል ማለት ነው። አጠቃላይ የፓርቲን ይመስል ነበር። አይ ሆፕ ክሊር እንደሆነላችሁ ተስፋ አድርጋለሁ። በሚቀጥለው በፓርት 4 the inceptions of the power struggle among the ruling elites from 1906 up to 1935 በሚል ቶፒክ ዙሪያ እንገናኛለን። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።